ዛሬ ጎመንና ጎመን ይዤላችሁ የመጣሁት በጣም የሚጥም ጤናማ የሆነ የምግብ አዘገጃጀት ነው። ጣዕሙ ደግሞ ለየት ያለ ነገር ታገኙበታላችሁ። በጣም ነው የምትወዱት። ያው አንዳንድ ጊዜ ለለውጥ ለየት ለየት እያደረግን ብንሰራ ጥሩ ነው ብዬ አስባለሁ። ሰላም ውድ የሚረሲፒ ቻናል ተከታታዮች እንደምንከረማችሁ። ዛሬ ይዤላችሁ የመጣሁት ምግብ እዚህ ጋር የምታዩትን ነው። አብራችሁኝ እንድትቆዩ ጋብዛለሁ። ምግቡን ለማዘጋጀት መጀመሪያ ያው የምሰራበትን መጥበሻ አግልና ዘይት ይበቃኛል ብዬ የማስበውን ያህል እጨምራለሁ። ከዛ በኋላ ምንድን ነው ማድረገው? ከትፌ ያዘጋጀሁት ቀይ ሽንኩርት አለኝ፣ እሱን እጨምራለሁ። የተጠቀምኩት አንድ መካከለኛ የሚሆን ቀይ ሽንኩርት ነው። እንደምታዩት እኔ ደቀቅ አድርጌ ነው የከተፍኩት፣ ምክንያቱም የምሰራው ሌሎቹም ነገሮች ያው ደቀቅ ያሉ ስለሆኑ ሽንኩርቱን በእንደዚህ አይነት መልኩ ነው የከተፍኩት። እንደምታዩት በዘይቱ ጠበስ ጠበስ አደርገዋለሁ። ትንሽ ላለው ሁለት ደቂቃ ከተጠበሰ በኋላ ምንድን ነው ማድረገው? ካሮት ከትፌ ያዘጋጀሁት አለ። የተጠቀምኩት ካሮት 3 መካከለኛ የሚሆን ካሮት ነው እና እንደምታዩት አነሳ አነሳ አድርጌ ነው እሱንም የከተፍኩት። እዚህ ጋር ሽንኩርቱ በዘይት እንዳይጠበስ ከፈለጋችሁ በራሱ ውሃ ትንሽዬ በሰል ማድረግ ትችላላችሁ። ያው ሙሉ ለሙሉ መብሰል የለበትም፣ ምክንያቱም ገና ከካሮቱ ጋር አንድ ላይ ይበስላል ካሮቱን ስናበስለው። ስለዚህ ሽንኩርቱን ያው በመጀመሪያው ደረጃ ላይ ብስል ማድረግ አይጠበቅባችሁ እና ከደና አደርገዋለሁ። ከዛም ምንድነው ማድረገው? አንድ የሻይ ማንኪያ የሚሆን የተፈጨ ነጭ ሽንኩርትና ጅንጅብል እጨምራለሁ። እና በዚህ አጋጣሚ ዛሬ ለቻናል አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክት በመጫን ኦል የሚለውን በማጥቆር ቤተሰብ እንድትሆኑኝ እጋብዛለሁ። እንዲሁም የሁል ጊዜ ተከታታዮቼ ላይክ፣ ሼር፣ ኮመንት እያደረጋችሁ የምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። እንደምታዩት ካሮቱን ጠበስ ጠበስ አድርጌዋለሁ። ከዛ በኋላ ምንድን ነው እያዘጋጀው ያለሁት? ጥቅል ጎመን ነው በደንብ አጥቤ ከዛ ምንድን ነው ያደረኩት? እኔ በሽንኩርት መፍጫ ፈጨሁት። ያው ፈጨሁት ስላችሁ ያው ሽንኩርት ልክ እንደምንፈጨው ማለት ነው፣ እንደዛ ድቅቅ ያለ እንዳይመስላችሁ። ያው ልክ ሽንኩርት እንደምንፈጨው በሽንኩርት መፍጫ ነው እኔ የፈጨሁት። ምክንያቱም እንደነገርኳችሁ ዛሬ የምሰራው የጎመን አሰራር ለየት ይላል እና እንደምታዩት ይህን ነው የሚመስለው። ከዛ ጨምሬዋለሁ። እዚህ ጋር ያው ካሮቱ እስኪበስል አንጠብቅም፣ ምክንያቱም ገና ከጥቅል ጎመኑ ጋር የተወሰነ አብሮ ስለሚበስል። ጥቅል ጎመኑ ግን ምንም አይቆይም፣ በአንዴ ነው የሚበስለው ስለተፈጨ። ስለዚህ ያው እያመጣጠንን ማድረግ አለብን ማለት ነው። እንደዚህ ግብአቶችን የምንጨምርበት ሰዓትን እንደዛ ማድረግ አለብን እና ከደን አደርገዋለሁ። እና ምን እያዘጋጀው ነበር? እኔ መደበኛው ጎመን ያለ አይደለ አገር ቤት የምንጠቀመው፣ እሱን ጎመን ቀቅዬ አዘጋጅቻለሁ። ቀቅዬ ስላችሁ ሙሉ ለሙሉ እስኪበስል አይደለም። ከዛ ምን አደረግኩት? ቀቀልኩትና በደንብ ያው ከተፍኩት፣ ልክ ከጥቅል ጎመኑ ጋር እንዲመሳሰል። ከዛ በኋላ እሱን ነው የምደባልቀው ዛሬ። እና ጥሬውም ቢሆን ኖሮ ጎመኑ ምንድነው የምናደርገው እዚህ ጋር ከጥቅል ጎመኑ እኩል እጨምረው ነበረ፣ ግን ያው የሚበስል ጎመን የማይበስል ጎመን አለ። እሱን ያው አይታችሁ መግዛት ትችላላችሁ።
አብዛኛው ጊዜ እኔ ኬል ነው የምጠቀመው። ኬል ቶሎ ይበስልልኛል። ሌላ ምግብ ነበር ለሰራ ያሰብኩት እውነት ለመናገር በጎመኑ በመደበኛው ጎመን፣ ግን ይሄ በአጋጣሚ ይሄ ሀሳብ መጣልኝ። ጥቅል ጎመን ደግሞ ነበረኝ የገዛሁት። ስለዚህ ለምንድን ነው ለየት ያለ ነገር እንደዚህ የማልሰራው ብዬ አሰብኩ። ድንገት አእምሯችሁ ውስጥ ይመጣላችሁ የለ ይህን አይነት ነገር ብሰራ ብዬ አሰብኩና፣ ያው ለምን ለቤተሰቦቼ ይሽላቸው አልመጣም ብዬ ይሽላችሁ መጣሁ። በጣም ነው የምትወዱት፣ መኑ ልዩ የሆነ የጎመን አሰራር ነው። እንደምታዩት ጥቅል ጎመኑን እያበሰልኩት ነው ያለሁት። ሙሉ ለሙሉ እስኪበስል አልጠብቀውም፣ ምክንያቱም ሙሉ ለሙሉ እንዲበስልም አልፈልግም። ከዚህ በፊት እስኪ ቀምሳችሁ የምታውቁ ከሆነ ሙሉ ለሙሉ ያልበሰለና በደንብ ብስል አድርገን የሰራነው ጎመን ጣዕሙ አንድ አይደለም። በደንብ ተደርጎ ብስል ያለው ከአልበሰለው ጣዕሙ በጣም ነው የሚለያየው። ስለዚህ እኔ ምንድን ነው የትኛውን ነው የወደድኩት? በደንብ ያልበሰለውን ነው የወደድኩት፣ ቀረት ሲለው ማውጣት። እንደምታዩት ጎመኑን ከትፊ ያዘጋጀሁትን ጎመን የተቀቀለ ነው ይሄ ጎመን ጨምሬያለሁ። ጎመኗ አነስ ብላለች ከጥቅል ጎመኑ እውነት ለመናገር፣ ግን በቂ ነው። ያው ለየት ብሎልኛል እና ጣዕሙም የተለየ ሆኖልኛል። ግን ከዚህ በላይ ትንሽ በዛ ባረገው ጎመኑን አሪፍ ነበረ። አሁንም ግን ያው ጥሩ መልኩ የሚያምር እንዲሆን አድርጎልኛል ሳስበው አነስ ማለቱ እና በደንብ አድርገን እኩል በኩል እንዲዋሃድ እናደርገዋለን። አንድ አይነት ከለር ይዞል እንዲሚወጣ። ከዚህ በኋላ ብዙ አልቆይም፣ ለአንድ ደቂቃ ወይም ለሁለት ደቂቃ ያህል አንድ ላይ ጠበስ ጠበስ አደርገዋለሁ። ከዛ በኋላ ጨው ጨምራለሁ። ጨው ጨምርና ምንድን ነው ማደርገው? ጨው ከጨመርኩ በኋላ ያው ጨውን በደንብ አድርገን እንዲዋህድ እናደርገዋለን ከምግቡ ጋር። ከዛ በኋላ በቃ ይበቀዋል፣ ምክንያቱም የተቀቀለ ጎመንም ነው የጨመርኩት። ግን ጠበስ ጠበስ ማድረግ አለብን። የተቀቀለን የጨመርነው ብለን ዝም ብለን እንደጨመርን ማውጣት የለብንም፣ ምክንያቱም ጣዕሙ አንድ ላይ መዋሃድ መቻል አለበት። ለዛ ነው እንደምታዩት ጎመኑ እየቆየ ሲሄድ ከለሩን ራሱ ቀይሮታል። የጥቅል ጎመኑ ከለር በጣም ነው የሚያምረው እና እስኪ እናንተም በእንደዚህ አይነት መልኩ ሰርታችሁ ሞክሩት ነው የምለው። ሞክራችሁት የማታውቁ ካላችሁ ይጣፍጣል፣ በቃ በጣም ነው የሚጥመው። እና ዛሬ እንግዲህ ይዤላችሁ የመጣሁት ይህንን የምግብ አይነት ነው። በጣም ትወዱታላችሁ። ለየት ያለ ጣዕም የምትፈልጉ ከሆነ በእንደዚህ አይነት መልኩ አድርጋችሁ ስሩት። ላይክ ማድረጋችሁን እንዳትረሱ። ስለተከታተላችሁኝ እጅግ በጣም ነው የማመሰግነው። ያው መጨረሻ ላይ ሰዓቱን አጥፍቻለሁ። ከዛ በኋላ ነው እኔ ቃሪያ ያደረግኩት። መልኩ ራሱ እንዴት እንደሚያምር አያችሁት አይደል? በሌላ ጊዜ በሌላ ስራ እስከምንገናኝ ድረስ ደህና ሁኑ።